ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው። የተስፋ ድምጽ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩህ ተስፋን የተሞሉ ፕሮግራሞችን ይዞ አሁን ይጀምራል። የተወደዳችሁና የተከበራችሁ አድማጮቻችን እንደምን አደራችሁ? መልካም ፈቃዳችሁ ሆኖ በዚህ አየር ሞገድ መገናኘት ስለቻል እግዚአብሔር ይባርካችሁ እንላለን። ይህ ከዓለም አቀፍ አድቬንቲስት ሬዲዮ እየተዘጋጀ ወደ እናንተ የሚደርሰው የተስፋ ድምጻችን ነው። ዛሬ በሚኖረን ቆይታ እንደምትባረኩ ተስፋ ማድረግ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ስንል በጌታ ፍቅር እንጋብዛችኋለን። ወደ እናንተ ይዘነው የቀረብነው ጥንክር ባለፉት ሳምንታት ከወንድም ኢንጂነር ዘውዱ ሰብለወርቅ ጋር የነበረን ቆይታ ቀጣይ ክፍል ነው። በጥንክሩም መልካም በረከት እንደምታገኙ ተስፋ እናደርጋለን። በሚኖርን ቆይታ ላይ ያላችሁን ማንኛውንም አስተያየት፣ ጥቆማ፣ ጥያቄ በስልክ በደብዳቤ እንዲሁም በኢሜይልና በአጭር የጽሑፍ መልእክት አድራሻዎቻችን ታደርሱን ዘንድ እናስታውሳችኋለን። አሁን በቀጥታ ወንድም ኢንጂነር ዘውዱ ሰብለወርቅ በጌታ መንፈስ ወደ አዘጋጀው ጥንክር እንተላለፋለን። መልካም የበረከት ጊዜ። ይህ ዓለም አቀፉ አድቬንቲስት ሬዲዮ የተስፋ ድምፅ ነው። ዘወትር ማለዳ ከ12 ሰዓት 30 እስከ 1 ሰዓት ድረስ በ19 ሜትር ባንድ አጭር ሞገድ ወይንም በ15500 ኪሎ ሄርዝ እና በድጋሜ ዘወትር ማታ ከምሽቱ 2 ሰዓት እስከ 2 ሰዓት ተኩል ድረስ በ31 ሜትር ባንድ አጭር ሞገድ ወይም 9490 ኪሎ ሄርዝ ላይ የሰማይ አምላክ ለሰው ዘር በሙሉ ያለውን መልካም ሐሳብና የፍቅር ቃል በተለያዩ ፕሮግራሞች በእግዚአብሔር ቃል ጥናት፣ በጤና፣ በወጣቶች፣ በመክረ ቤተሰብ፣ በመዝሙር፣ በጥያቄና መልስ፣ በድራማ፣ በትረካ፣ በምስክርነትና በሌሎችም እጅግ ግሩም በሆኑ አቀራረቦች ልዩ ልዩ መሰናዶችን ይዞላችሁ ይቀርባል። የሚተላለፉ ጥንክሮችን ከመረጃ መረባችን www.awr.org ላይ ወይም በፌስቡክ አድራሻችን AWR አማሃሪክ ላይ ላይክ በማድረግ በድጋሚ ማድመጥና መከታተል እንደምትችሉ ስንገልጽ በደስታ ነው። እንዲሁም ለሚኖራችሁ ማንኛውም አስተያየት፣ ጥቆማና የመጽሐፍ ቅዱስ ተከታታይ ትምህርት፣ የጸሎትና የመሳሰሉ ጥያቄዎችና የመዝሙር ምርጫ በስልክ መስመራችን 011551199 ላይ ብትደውሉልን አለያም በ0911137222 ላይ አጭር የጽሑፍ መልእክት ብታደርሱን ወይም በመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ብላችሁ ብትልኩልን በደስታ እናስተናግዳችኋለን። ጻፉልን፣ ደውሉልን። ዓለም አቀፉ አድቬንቲስት ሬዲዮ የተስፋ ድምጽ። እንደምን ቆያችሁ አድማጮቻችን? ይሄ ወንጌልን የምናጠናበት ክፍለ ጊዜ ነው። ይህንን ወንጌል ለምን እንደምናጠና ባለፉት ሳምንታት ብዙ ነገር ተነጋግረናል። ትንሽ ለማስታወስ ያህል የተነሳንበት አንድ ጥቅስ ነበር፣ ዮሐንስ ምዕራፍ 6 ቁጥር 49 አባቶቻችሁ በምድረ በዳ መና በሉ ሞቱም ብሎ ኢየሱስ የተናገረው ነው። ይህንን የተናገረው ለአይሁዶች ነበር። ምክንያቱም እንጀራ ካበላቸው በኋላ በነጋታው መጥተው ምን ተአምር ታሳየናል? አባቶቻችን እኮ በምድረ በዳ መና በሉ። ከዛ ኢየሱስ ይህን ነገራቸው። ምን ሊያሳስባቸው ነው? አንዳንዴ በረከቶች አግኝተን በምድራዊ አስተሳሰብ ብቻ ተይዘን ልንቀር ሁላ እንደምንችል የሚያሳስብ በጣም ጥልቅ ትርጉም ያለው አባባል ነው። በረከት ሁሉ የሚመጣው ከእግዚአብሔር ነው። ነገር ግን
ዋናውን ቁም ነገር ኢየሱስ ክርስቶስን መመገብ ራሱን ትተን በረከቶቹ ላይ እናነጣጥርና ዋናውን ነገር እንስተዋለን። ለዚህ ነው ከእግዚአብሔር መጣው መና እንኳን በልተው ነገር ግን ከሞት አላመለጡ። በዚህ በመድራችን የትኛውን ፍልስፍና የትኛውን ሃይማኖት የሞትን ጉዳይ ካልፈታ የሞትን ጉዳይ መልስ ካልሰጠ ትርጉም የለውም። ስለዚህ ነው ኢየሱስ ምን ነገራቸው? የሞትን ጉዳይ የፈታው የዘላለም ህይወት የሰጠው እሱ ራሱ ይያለ። ነገር ግን እነሱ ፍላጎት ከሰማይ የሚወርደው መና ነበር። ይሄንን ሲያሳስባቸው ነው። ይሄም ለኛ በጣም አስፈላጊ ትምህርት ያለው ጉዳይ ነው። ምክንያቱም ክርስትና በሚያመጣው በረከቶች ክርስትና በሚያስገኘው ጥቅም ላይ ብቻ ብዙ ጊዜ እናተኩርና ዋናውን ወንጌል ኢየሱስ ክርስቶስን ሳንገናኘው እሱን ሳንበላው በውስጣችን ሳናኑረው እንቀራለን። ይህ በጣም አደገኛ ነገር ነው። ስለ ኃጢአት ጭብጥም ተነጋግረን ነበር። የኃጢአት ጭብጥ በራስ መተማመን እንደሆነ ዋናው የኃጢአት ጉዳይ በራስ የመብቃት አስተሳሰብ እግዚአብሔርም ቃል ይህንን ጠማምነት ብሎ ያስቀምጠዋል። ከዚህ ጠማምነት የተነሳ እግዚአብሔር ክብር ጎድላቸዋል። እግዚአብሔር ያስቀመጠው መመዘኛ ላይ መድረስ ያቅተን። ከዛ ደግሞ የሕጉ ዕውቀት ሲኖረን ያ ኃጢአታችን መተላለፍ እንደሚሆን አጥንተን ነበር። በቅርብ ጊዜ ሮሜ ምዕራፍ 7ን ነበር ስናጠና የነበረው። ዛሬም እሱን ሮሜስ ምዕራፍ 7ን ማጠቃለያው እናያለ። መጀመሪያ ማንነታችንን ማወቅ በጣም አስፈላጊ ነው። መፍትሄውን ከማግኘታችን በፊት ሁላችንም መቼም ታመን እናውቃለንና ሐኪም ጋር ስንሄድ ዝም ብሎ ሐኪም አይቶ በቃ ይሄን መድኃኒት ውሰድ ቢለን ምን ያህል ደስተኛ እንሆናለን? እንዴትስ ፈውስ ይመጣል ብለን እናስባለን? መጀመሪያ ምን እንዲያደርገን ነው የምንፈልገው? ችግራችን እንዲያይ ላብራቶሪ ምርመራ ይወሰዳል። ችግራችን ይታያል። ችግራችን ከታወቀ በኋላ መድኃኒት ይሰጠናል። መጽሐፍ ቅዱስም እንደዚህ አድርጎ ነው የሚያስቀምጠው። በተለይ በሮሜ ምዕራፍ መጽሐፍ ጳውሎስ በአፉ ተገኝቶ ወንጌልን ስላሰበከላቸው ወንጌልን በግልጽ የጻፈበት ታላቅ መጽሐፍ ነው። እዛ ላይ ሲያስቀምጥ መጀመሪያ የሰው ማንነት ምዕራፍ 1 ምዕራፍ 2 እስከ ምዕራፍ 3 ቁጥር 20 ድረስ እስከ 19 ድረስ ስለ ማንነታችን ስለ ሰው ሰባዊ ዘር ማንነት በሙሉ ያስቀምጣል። ከዛ በኋላ ነው ወንጌልን እውነት መድኃኒቱን የሚሰጠን። እኛም አሁን በዚህ ጥናታችን እያደረግን ያለነው ማንነታችን በትክክል መጽሐፍ ቅዱስ በሚያስቀምጠው መሰረት የእግዚአብሔር ቃል በሚነግረን እግዚአብሔር ራሱ በሚነግረን መሰረት ማንነታችን ምን እንደሆነ እያጠናን ነው የምንገኘው። ይህንን ምዕራፍ ስናጠና በሶስት ከፍለነው ነበር። መጀመሪያ ከአንድ እስከ ስድስት፣ ባለፈው ጊዜ ደግሞ ከሰባት እስከ 13፣ ዛሬ ደግሞ ከ14 እስከ 25 ያለው እናጠናለን። ሮሜ ምዕራፍ 7 ማለት ነው። ዋናው የምዕራፉ ሐሳብ እንዳንስተው ደጋግመን ያነሳነው ነገር አለ። ምንድነው የሆነው? ምዕራፉ ዋና ሐሳብ 31 ጊዜ ተጠቅሷል ያለው ሕግ ወይም ትእዛዝ የሚለው ሐሳብ አለና በወንጌል ውስጥ ይህ ሕግ ትእዛዝ ያለው ስፍራ ምንድነው የሚለው ነው የዚህ ምዕራፉ ዋና ዓላማ ብለን የተነጋገር ነው። እና ከአንድ እስከ ስድስት ያየ ነው ክርስቲያኖች ነጻ የወጡት ኃጢአት ለማድረግ ፈቃድ ለማግኘት ሳይሆን በመንፈስ እንዲያገለግሉት ነው የሚለውን ሐሳብ እናያለን። እዛ ላይ በጋብቻ ምሳሌነት ነው ጳውሎስ ያን የሚያስተምረን የነበረው። አስፈሪው ጋብቻ የሚል ርዕስ ነበር የሰጠ ነው። ሴትዮዋ እኛ እንደምትወክል ሕግ ደግሞ የቀድሞ ባሏ እንደነበረ እና ይህ ጋብቻ በጣም አስፈሪ እንደነበረ አይተናል። አስፈሪ የሆነበት ምክንያት ደግሞ ከሕግ ችግር ተገኝቶ ሳይሆን ሴትዮዋ ግን ስለ አቃታት የሚሆንላት ስላልሆነ ሁልጊዜ እንደተወቀሰች የምትኖር እንደነበረች። ይሄ የእኛን ማንነት ክርስቶስን ሳንገናኝ በእግዚአብሔር ትእዛዝ ላይ ብቻ ስናስብ ያለንን ማንነት የሚያስረዳ ነው። ድካሟን ሊረዳት አይችልም። ማዘዝና መፍረድ ብቻ እንጂ እሱ ድካሟን የሚረዳ አይደለም። ከዛ ደግሞ ብዙ ክርስትናው ዓለም የሳተው ሊሞት ወይም ሊወገድ የማይችል ነው። የእግዚአብሔር ሕግ ልክ እንደ ራሱ እንደ እግዚአብሔር ዘላለማዊ ነው።
ምክንያቱም የማንነቱ ነስአብራቅ የማንነቱ መገለጫ ነው። እግዚአብሔር ከነ ሊሞት አይችልም ሊጠፋ አይችልም ሊሰረዝ ሊወገድ የሚችል ጉዳይ አይደለም። ስለዚህ ምን ይዋጣት? ይሄ ጋብቻ በጣም የሚያስፈራው ጋብቻ እንዴት ይቋረጥ? ህጉ ደግሞ እንደሚያስቀምጠው ያለሞት ጋብቻ አይቋረጥም። እግዚአብሔር ድንቅ የሆነ መፍትሄ አመጣ። ይሄው ምንድነው? የኛን ማንነት ሰባዊ ማንነት ክርስቶስ ወስዶ ሁላችንም ወስዶ በመስቀል ሞት። ስለዚህ ከቀድሞ ጋብቻችን ጋር መፋታቻል ሌላ እንድናገባ እንደገና እግዚአብሔር በተአምራዊነቱ ተአምራዊ የሚገርም ነው ደጋግመን እናጠናዋለን ከክርስቶስ ጋር እንድንጋባ አደረገን። ይሄው ከምራፍ 7 ቁጥር 1 እስከ 6 ያለው የሚነግረን ይሄንን ነው። ከክርስቶስ ጋር سنጋባ እንደ በፊቱ የሚጠይቀው ጥያቄ ያው ነው። ህግ የሚጠይቀው ግልዩነት ምንድነው? ይሄ የሚያዝን ነው ድካማን የሚረዳ ነው የሚያግዝ ነው። በዕብራውያን ያለውን ጥቅስ አንብበን ድካማችንን የሚረዳ ሳይሆን የሚደርስብን ያንዳንዱን ነገር የሚያስተውል ደሆነ ኢየሱስ ክርስቶስ አይተናል። ከ7 እስከ 13 ያየነው ደግሞ ቅዱስ የሆነው በጉ ያሆነው ህግ በራሳችን ብቻ ጥረት እንዴት ከኛ ጋር ተስማምቶ መኖር አቃተው? የሰጠነው ራስ ተዚላችሁ እንደሆነ ያለልክ ኃጢአተኛ የሚል ነበር። ይሄ ጳውሎስ የሚያነሳው ጥያቄ ነበር። ከህግ በታች መሆንንና ከኃጢአት በታች መሆንን አመሳስሎ ሲያስቀምጠው ከምዕራፍ 6 እናመጣና ታዲያ ህግ መጥፎ ነው ወይ ያው እንደ ኃጢአት ይቆጠራል ወይ የሚለውን ያመጣና በፍጹም አይደለም በፍጹም አይሆንም የሚል መልስ ይሰጠናል። እና ችግሩ ከህግ ሳይሆን ከኛ እንደሆነ እንደገና ሲያሳስበን ነው የምናየው። የሚገርመው ነገር እንደውም ከትዛዛቶቹ አትመኝ የሚለውን ጳውሎስ እንደጠቀሰ አይተናል ከሁሉ አልፎ። እና አትመኝ የሚለውን ሲጠቅስ ከድርጊት የተሻገረ እንደሆነ የኃጢአት ጉዳይ ሲያመላክተን ኢየሱስ ክርስቶስም እንዳስቀመጠው በአይምሮአችን ራሱ ስንበድል በእግዚአብሔር ፊት በደለኞች ነን። ኃጢአት ካድርግና ካታድርግ የዘለለ ነው ከድርጊት የዘለለ ነው። በአስተሳሰብ ራሱ ፍጹም ሆኖ አለመገኘት ኃጢአት እንደሆነ ይህንን ሊያመላክት አትመኝ የሚለውን እንደወሰደ አይተናል። ስለዚህ የህግ ዋና ስራ ምን እንደሆነ ተመልክተን ነበር። ማንነታችን እውነተኛ ማንነታችንን ማጋለጥ ነው። ቀደም እንዳልኩት በሽታችን በትክክል ሲታወቅ ነው መድኃኒትን የምንፈልገው። በሽታችንን በትክክል ካልተገነዘብን የምንወስደው መድኃኒት የሚበጅ መድኃኒት አይሆንም። ስለዚህ ማንነኛ ሰዎች የሚለውን ሊያጋልጥ ነው ትዕዛዝ የገባው። ጳውሎስም የሚነግረን ይሄ ነው። ይህ ማለት ግን ከተለወጥን በኋላ ትዕዛዝ አያስፈልግም ማለት አይደለም። እሱም በኋላ በሌላ ጥናታችን እንመጣበታለን። ዛሬ የምናጠናው ቅድም እንደነገርኳችሁ ከቁጥር 14 እስከ 25 ያለውን ነው። ጎስቋላው የሚል ርዕስ ሰጥቻለሁ። በዚሁ በተነሳንበት ሐሳብ ዙሪያ ነው የሚያጠነጥነው። ጎስቋላው ይህ ጎስቋላው የሚለው በመጽሐፍ ቅዱስ የተጠቀሰው ሁለት ቦታ ሆኖ እናገኛለን። አንዱ በዚህ ቦታ በአዲስ ኪዳን አንዱ ደግሞ ራእይ 3 ከ14 እስከ 19 ባለው ስለ ላዶቂያ ስለ ተጻፈው ቤተክርስቲያን ማንነቷን ሲገልጽ የተጻፈው ነው። ወደ ጥናታችን ከመግባታችን በፊት ከቁጥር 14 ምዕራፍ 7 ሮሜ ምዕራፍ 7 ከቁጥር 14 እስከ 25 ያለውን እናነባለን። ህግ መንፈሳዊ እንደሆነ እናውቃለን። እኔ ግን ከኃጢአት በታች ልሆን የተሸጥሁ የሥጋ ነኝ። የማደርገውን አላውቅምና የምጠላውን ያን አደርጋለሁና ዳሩ ግን የምወደውን እርሱን አላደርገውም። የማልወደውን ግን የማደርግ ከሆንሁ ህግ መልካም እንደሆነ እመሰክራለሁ። እንደዚያ ከሆነ ያን የማደርገው አሁን እኔ አይደለሁም በእኔ የሚያደር ኃጢአት ነው እንጂ። በእኔ ማለት በሥጋዬ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝና መልካሙን ግን ማድረግ የለኝም።
የማልወደውን ክፉን ነገር አድርጋለሁና ዳሩ ግን የምወደውን በጎ ነገር አላድርገውም። የማልወደውን የማድርግ ከሆንኩ ግን ያን የማድርገው አሁን አይደለሁም በእኔ የሚኖር ኃጢአት ነው እንጂ። እንግዲያስ መልካሙን አደርግ ዘንድ ሰወድ በእኔ ክፉ እንዲያድርብኝ ሕግን አገኛለሁ። በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛልና ነገር ግን በብልቶቼ ከአይምሮዬ ሕግ ጋር የሚዋጋውንና በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እንግዲያስ እኔ በአይምሮዬ ለእግዚአብሔር ሕግ በስጋዬ ግን ለኃጢአት ሕግ እገዛለሁ። አጭር ጸሎት እናድርግ። ቅዱስ አባታችን ያንተ መንፈስ በእያንዳንዳችን አይምሮ ገብቶ በእያንዳንዳችን ልቦና ገብቶ ካላስተማረን እውነትህን ለማወቅ አንችልም። ስለዚህ መንፈስህ አስተማሪ እንዲሆን በዚህ ጊዜ ጋብዛለሁ። መንፈስ ቅዱስህን ለእያንዳንዳችን በተስፋ መሰረት ሰጥተናል፣ እኛም እንድንቀበለው እርዳ። አስተማሪያችን ይሁን በክርስቶስ ስም አሜን። በክርስትና ታሪክ ውስጥ ይህ አሁን ያነበብኩት ጥቅስ ትልቅ ጥያቄ ሆኗል። ጥያቄው ምንድን ነው? ግልጽ ነው፣ አጭር ነው። ይህ ለቅሶ ጩኸት የማን ነው? ይሄ ኡኡ የሚለው ሰውዬ ቅድም ያነበብኩት ጩኸት የማን ነው? የጳውሎስ ነው ወይስ ጳውሎስ ለሌላ ሰው የተናገረ? የጳውሎስ ነው ደግሞ ካልን ከመለወጡ በፊት ነው ወይስ ከተለወጠ በኋላ ነው ይህንን ጩኸት እየጮኸ ያለው ጳውሎስ ወይም ማንም ክርስቲያን? የራሳችንን ፕሪኮንሲቭድ አይዲያስ ይባላል በእንግሊዝኛ፣ አስቀድመን የፈጠርነውን ግንዛቤ በተለያየ ምክንያት፣ በማህበረሰብ ምክንያት፣ በአስተዳደጋችን ምክንያት ወደ ጎን ትተን ይሄ ምንድን ነው የሚለውን ከእግዚአብሔር ቃል ማጥናት ያስፈልገናል። ባለፈው ጊዜ እንዳጠና ነው ከ8 እስከ 13 ስናጠና ህግ ለሞት ወይም ለኃጢአት ተጠያቂ እንዳልሆነ ነግሮናል፣ አይተናል። እዛ ላይ እንዳነሳ ነው ያለፈውም ጊዜ አሁንም መግቢያው ላይ እንደተናገርኩት ህግ የተሰጠን ምክንያት ዋናው አይናችንን ለመክፈት ነው። ያለ ልክ ኃጢአተኛ መሆናችንን ለማስገንዘብ፣ በዚህም ምክንያት ኡኡ ብለን ወደ ክርስቶስ እንድንመጣ። ኃጢአት ከድርጊት ካድርግ አታድርግ በላይ መሆኑን ግንዛቤ እንዲኖረን የተሰጠ እንደሆነ በዋናነት አይተናል። ሌላ ተጨማሪ ህግ ስራ የለውም እያልኩ አይደለም። ነገር ግን ስናጠናው ሮሜን ይሄንንም አሁን ያነበብነው መጽሐፍ ስናነብ ምዕራፉን ስናነብ ይሄ እንደሆነ ዋናው ተግባሩ እንገነዘባለን። ስለዚህ እንዳነበብነው ጳውሎስ ራሱን ማዳን የማይችል ኃጢአተኛ መሆኑን እንደተገነዘበ አይተናል። እኔ የሚለው ጉዳይ ከቁጥር 14 እስከ 25 እኔ የሚለው ስታነቡ 25 ጊዜ ተጠቅሷል። እንግዲህ ጥያቄው እንዳልኳችሁ ስለማን እየወራ ነው ይሄ እኔ የሚለውን ሲጠቅስ? ጳውሎስ ስለ ራሱ ብቻ ሳይሆን በክርስትናው ዓለም ስላሉ ሰዎች፣ ስለ ሰባዊ ዘር ጠቅላላ ዘ ጄኔሪክ አይ የሚወክለውን እኔ እንደተጠቀመ እንገነዘባለን። ይሄም ምንልበት ምክንያት አለ፣ ዝርዝሩን እንመለከተዋለን። እውነት እግዚአብሔርን ማገልገል የሚፈልጉ እንደገና የተወለዱ እግዚአብሔር እንደሚጠብቅባቸው በእውነት ሊኖሩ የሚፈልጉና የሚጥሩ ነገር ግን ያልተሳካላቸው ደጋግመው የወደቁ ላሉ አማኞች ነው። ምክንያቱ በኃጢአተኛ ተፈጥሯችን
በኃጢአተኛ ማንነታችን ምክንያት ማለት ነው። ይህንን ምንበት ምክንያት ምንድን ነው? ከቁጥር 14 እስከ 5 ያለውን ይህንን የምንልበት ምክንያት አምስት ነጥቦች ማንሳት እንችላለን። አንደኛ ጳውሎስ ከቁጥር 14 እስከ 5 ያለውን ሲጠቅም the present continuous tense በእንግሊዘኛ ወይም በአማርኛ አሁን እና ያለ የማያቋርጥ ድርጊትን ያለፈ ታሪክን ሳይሆን አሁን እና ያለ የማያቋርጥን ድርጊትን እየጠቀሰ ነው የሚናገረው። ከ7 እስከ 11 የድሮ ታሪክ እንደሆነ በሐላፊ ነበር ይያለ የሚነግረን። አሁን ግን ተለውጦ ቴንሱ ወይም ይሄ የድሮ መሆኑ ቀርቶ አሁን ያለ አድርጎ ነው የሚጽፈው። አንደኛው ምክንያታችን ይሄ ነው። ሁለተኛ ያልተለወጠ ሰው የእግዚአብሔር መንፈስ ገና ከውጭ የሚያንኳኳለት ሰው በእግዚአብሔር ሕግ የሚደሰት አይደለም። ገና በውስጡ አልተወለደም በመንፈስ። ስለዚህ በእግዚአብሔር ሕግ ደስ ይለኛል አይልም። ያሰው እየኖር ያለበት የራሱ በስጋ የሚመረው አመራር አለ። ነገር ግን ቁጥር 22 ላይ እዚህ ስንመለከት በውስጡ ሰውነት በእግዚአብሔር ሕግ ደስ ይለኛልና ይሰው ይህ እዚህ ላይ የጻፈው የተጠቀሰው ሰው ወደ ክርስትናው የመጣ ሰው እንደሆነ ያመለክታል። በውስጡ ሰውነቱ በእግዚአብሔር ሕግ የሚደሰት ክፉን ይጠላል መልካሙን ይወዳል። ቁጥር 14 እስከ 25 ይሄን ይናገራል። ገና የክርስትና ነገር ወደ ውስጡ ያልከተተ እግዚአብሔርን ቁጣ ወደ ራሱ ያላመጣ ሰው ክፉን የመጥላት ነገር ገና በሱ ላይ አልጀመረም። ነገር ይሄኛው ምንናየው ሰውዬ ያነበብነው ሰውዬ ክፉን የጠላ ነው መልካሙን የሚወድ ነው። ሶስተኛው ነጥብ ጳውሎስ ከ14 እስከ 25 ከመለወጡ በፊት ሌላ ቦታ ከጻፈው ጋር የሚጋጭ ሐሳብ ነው እናገኘው። ሌላ ከመለወጡ በፊት ስላለው አስተሳሰብ ስለነበረው አስተሳሰብ ክርስትናን ከመቀበል በፊት ስለነበረው አስተሳሰብ ፊልጵስዩስ ምዕራፍ 3 ከቁጥር 3 እስከ 6 ያለውን ሄደን ስናነብ የሚነግረናል። ከዚህ አሁን ከነበብነው ጋር ፍጹም የተለየ አስተሳሰብ ነበር። ፊልጵስዩስ ምዕራፍ 3 ከቁጥር 3 እስከ 6 ፊልጵስዩስ ምዕራፍ 3 ከቁጥር 3 እስከ 6 እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስ የምንመካ በስጋም የማንታመን እኛ የተገረዝነንና እኔ ግን በስጋ ደግሞ የምታመንበት አለኝ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ በልጣለሁ። በስምንተኛው ቀን የተገረዝኩ ከእስራኤል ትውልድ ከቢንያም ወገን ከዕብራውያን ዕብራዊ ነኝ። ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩ። ስለ ቅናት ብትጠይቁኝ ቤተክርስቲያን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁኝ ያለ ነቀፋ ነበርሁ። ከመለወጡ በፊት ስላለው ሁኔታ በስጋ ብሎ ያስቀምጣል ጳውሎስ። ምን ነበርኩ ነው የሚለው? ያለ ነቀፋ በሕግ ስለሚገኝ ጽድቅ ማንንም ይሄ ነው ያጠፋው ብሎ የሚነግረኝ የሌለኝ ሰው ነበርሁ። ያ ግን እውነተኛ የሆነው የሕግን ምንነት ከመገንዘቡ በፊት የነበረው ነው። አሁን ግን እዚህ ያለውን የሚናገረው በፍጹም ልዩ የሆነ ነገር ነው የሚናገረው ይሄ እዚህ ላይ። ስለዚህ ለውጡ የተካሄደበት ሰው እንደሆነ ሶስተኛው መረጃችን ሮሜ 7 ላይ ያለው ይሄ እንደሆነ እናያለን። አራተኛው የምንሰጠው መረጃ በውስጡ ሰውነቴ ቅድም ያነበብኩት ቁጥር 22 ላይ በውስጡ ሰውነቴ የሚለው አገላለጽ ነው። ይህ የጳውሎስ አገላለጽ ሁልጊዜ ለአማኞች ብቻ የሚጠቀምበት ቃል ነው። ይህ ሁለተኛ ቆሮንቶስ 4 16 ሄደን ብናነብ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 ስለዚህ አንታክትም ነገር ግን የውጭ ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን እለት እለት ይታደሳል። ይህንን ስለማስ የሚናገር ነው ስለ አማኞችና ስለ ራሱና ስለ አገልጋዮች ሲናገር የተጠቀመበት ነው። እንዲሁም ኤፌሶን 3 16 እና 17 ሄደን ስንመለከት
ያንኑ አይነት አባባል እናገኛለን። ይህንን የውስጡ ሰውነት የሚለውን አገላለጽ የሚጠቀመው ላልተለወጠ ሰው ሳይሆን የተለወጠ ሰው እንደውም አገልጋይ ለሆነ ሰው እንደሆነ እንመለከታለን። ቁጥር 24 እና 5ኛው መረጃ ደግሞ ቁጥር 24 እና 5 ጦርነቱ በአይምሮና በስጋ ያለውን ሲያጠቃልል እናያለን። ከዚህ ስጋ ለመላቀቅ ያለውን ጩኸት እናያለን። ምክንያቱም ሮሜ ምዕራፍ 8 ቁጥር 7 ላይ ስለ ስጋ ማሰብ በእግዚአብሔር ዘንድ ነውና ለእግዚአብሔር ሕግ አይገዛም መገዛትም ተስኖታል ይላል። ስለዚህ ሙሉ ለሙሉ ስለ ስጋ የሚያስብ ስለ እግዚአብሔር የማያስብ ጥበብ የለውም። ነገር ግን ይህንን ስጋ ያሰበ ያዘና የእግዚአብሔርን ጉዳይ ፈለገና በአይምሮ የተለወጠ ሰው ግን ጠብ እንደጀመረ በውስጡ ጥል እንደጀመረ አመላካቹ ይሄ ነው። አንዱ የተለወጠ ሰው መሆኑ ውታው ከዛ በኋላ እግዚአብሔር ይመስገን የሚለው መለወጥን እጅግ አርጎ የሚሻ የስጋ ማንነቱ የውስጥ ማንነቱ ሳይሆን የስጋ ማንነቱን እጅግ ያንገሸገሸው ሰው እንደሆነ ከዚህ ከምራፉ ይዘት በሙሉ እንረዳለን። ስለዚህ ሁላችን ክርስቲያኖች የክርስትና ጉዞ እግዚአብሔርን ለመከተል የጀመርን የሚገጥመን ችግር እንደሆነ ይሄ አሁን ያነበብነው ጥቅስ ያስቀመጠው የመጽሐፍ ቅዱስ መረጃዎች ይነግረናል። ስለዚህ ጥያቄው ምን ነው? የክርስትና ህይወት እንዲያለ የበጥብጥ ህይወት ሆነ ለምን? የሰላም ህይወት አይደለም ወይ? መፍቴስ የለም ወይ? አው ቁጥር 25 ላይ እግዚአብሔር መስከን ይላናል። በእውነት ከተለወጥን ለምን ይሄ ትግል ይኖራል? በጌታ የተወደዳችሁ በነበረን ቆይታ መልካም የሆነ በረከት እንዳገኛችሁ ተስፋ እናደርጋለን። ወንጌል በሚል ርዕስ ወንድም ኢንጂነር ዘውዱ ሰብለወርቅ ያጠናከረው ዝግጅት ነበር ስናደምጥ የነበረው። ጌታ ይባርክ ዘውዱ። በጌታ የተወደዳችሁ ሳምንት እንዲሁ በዚህ ሰዓት እንደምንገናኝ ተስፋ በማድረግ የለቱን ቆይታችንን በዚህ ወደ ፍጻሜ ስናመጣ በነበረን ቆይታ ላይ ያላችሁን ማንኛውንም ማስተያየት ጥቆማና ጥያቄ በስልክ በመልእክት ሳጥን ቁጥራችን እንዲሁም በኢሜይልና በአጭር የጽሑፍ መላኪያ ስልካችን ላይ ታደርሱን ዘንድ እንጋብዛችኋለን። ስለምትደውሉልንና ስለምትጽፉልን እጅግ አድርገን እናመሰግናችኋለን። የጌታ ሰላም ከእናንተ ጋር ይሁን። በሰላም ሁኑልን ስንል ነገ በሚኖርን ልዩ የወጣቶች ጥንክር እስከምንገናኝ ድረስ ሰላሙን ሁሉ ለእናንተ በመመኘት ነው። ሰላም ሁኑልን።